አካት ለጋራ ተጠቃሚነት የራሱን አስተዋጽኦ እንደሚያበረክትም ያላቸውን እምነት ገልጸዋል። አሁን ያደረግነውም ስምምነት እነዚህን ለማጠናከርና ኢትዮጵያ አሁን ላለችበት አጠቃላይ ሁኔታ በጣም የሚያግዛት በተለይ የወታደራዊ አቅሟን አጠቃላይ በቴክኖሎጂ በትጥቅ በሰው ኃይል ስልጠና በእነዚህ በሁሉም አቅማችንን የሚገነባ ስለሆነ በቀጣይም የሚኖረው ፋይዳ እጅግ በጣም ትልቅ ነው የሚል እምነት ነው ያለን። በሩሲያ ፌዴሬሽን ወታደራዊ ቴክኒክ ትብብር ምክትል ዳይሬክተር ፑንቹክ አናቶሊ በበኩላቸው ይህ ውይይት የሁለቱን አገሮች የቆየ ወዳጅነት የሚያሳድግ መሆኑን አመላክተዋል። የምስራቅ አፍሪካ ተጠባባቂ ኃይል ወጣቶችን ለሰላም በሚል መሪ ሐሳብ በቀጠናው ዘላቂ ሰላም ማስፈን በሚያስችሉ ጉዳዮች ላይ ያተኮረ ውይይት አካሄደ። ተጠባባቂ ኃይሉ በቀጠናው ሁለንተናዊ ለውጥ ለማምጣት በርካታ ስራዎች እየሰራ መሆኑን አስታውቋል። መንበረ መለሰ ተጨማሪ ዘገባ አላት። በምስራቅ አፍሪካ ተጠባባቂ ኃይልና በኢትዮጵያ መንግስት አዘጋጅነት በተካሄደው ውይይት ኢትዮጵያን ጨምሮ ከስሩም የምስራቅ አፍሪካ አባል ሀገራት የተውጣጡ ወጣቶች ተወካዮችና ባለድርሻ አካላት ተሳትፏል። የተዘጋጀው መድረክ የቀጠናው ሀገራት ወጣቶች በጋራ ለሰላምና እድገት እንዲሰለፉ የሚያደርግ ትልቅ መድረክ መሆኑን በፕሮግራሙ ላይ የተገኙት የሰላም ሚኒስትር ወይዘሮ ሙፋሪያት ካሚል ገልጸዋል። ዛሬ እናንተ አላማ አርጋችሁ የተነሳችሁትን የአካባቢን ሰላም ለማረጋገጥ የአረንጓዴ ልማት ፕሮግራምን መሰረት ያደረገ ስራ ለመስራት የወጠናችሁት ውጥን ኢትዮጵያ እንደ ሀገር እየተከተለች ያለውን አዲስ የሰላም እሳቤ መሰረት ያደረገ የሰላም ግንባታ ስራ በመስራት ላይ ይገኛል። የአፍሪካ ሀብቶች የአፍሪካ ወጣቶች ናቸው ያሉት የሰላም ሚኒስቴሯ ወይዘሮ ሙፋሪያት ካሚል ለሰላም በጋራ መቆም ከተቻለ ሁሉንም ማድረግ እንደሚቻል የሚያሳይ ነው ብለዋል። የምስራቅ አፍሪካ ተጠባባቂ ኃይል ዳይሬክተር ብርጋዴር ጄኔራል ጌታቸው ሽፈራው በበኩላቸው ውይይቱ በቀጠናው ሰላምና ግጭት አፈታት ዙሪያ ትኩረት አድርጎ የሚሰራና ዝግጁነትን በቀጣይነት ለማረጋገጥ ያለመ መሆኑን ገልጸዋል። በየወቅቱ የሚሰጡ ስልጠናዎችም ለተልእኮ ስኬታማነት የጎላ ሚና እንዳላቸው ተናግረዋል። ይሄ ስልጠና ዝግጁነቱንና ብቃቱን የመጠበቀ አንዱ ኮርስ ነው። ዝግጁነታችንን በቀጣይነት የማረጋገጡ አንዱ ስራ ነው። ሁለተኛ የጎደሉ የስታፍ መሪዎችን ሟተኞችን የመፍጠሪያው መንገድ እና አላማ ይዞ የተዘጋጀ ኮርስ ነው። በውይይቱ የተገኙት ባለድርሻ አካላት በቀጠናው ሊኖር የሚገባውን አስተማማኝ የሰላምና የጸጥታ ጉዳይ ወጣቶች የተሻለ አጉር እንዲሆን ለማስቻል የሰላም ሳቤን በመተካት መስራት እንዳለባቸው አሳስቧል። መርሃ ግብሩ ለሶስት ተከታታይ ቀናት የተካሄደ ሲሆን በኢትዮጵያ ወጣቶች ፌዴሬሽን አስተባባሪነት ከአስሩ የምስራቅ አፍሪካ ሀገራት የመጡ ወጣቶች የተጠባባቂ ኃይሉ ተወካዮች ከፌዴራልና ከክልል የተውጣጡ ባለድርሻ አካላትና ከኢትዮጵያ ወጣቶች ፌዴሬሽን የተወከሉ ወጣቶች በእንጦጦ ፓርክ የአረንጓዴ አሻራ የችግኝ ተከላ ፕሮግራም አካሂደዋል። ወጣቶችን ያሳተፈው የምህራ ክብር ለሀገራችን ወጣቶች በተለያዩ ጉዳዮች መልካም እድልን የፈጠረና ለወጣቱ አርአያም ሆኖ ተመላክቷል። የሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ የሰራዊቱን ግዳጅ ለመደገፍ በርካታ የሰራዊት አባላትን በቴክኒክ ሙያ በማሰልጠን ከፍተኛ ሚና መጫወቱ ተገለጸ። ቴክኒክ ኮሌጁ ከተለያዩ የመከላከያ ክፍሎች የተመለመሉ ሰልጣኞችን በተለያዩ ሙያ መስኮች አሰልጥኖ አስመርቋል። ሳንቾ ቢሰነበት ተጨማሪ ዘገባ አለው። የሜጀር ጄኔራል ሙልጌታ ቡሊ ፖሊቴክኒክ ኮሌጅ ከመከላከያ በተሰጠው ተልእኮ መሰረት የሰራዊቱ ግዳጅ ለመደገፍ የተለያዩ የስልጠና ፕሮግራሞችን በመቅረጽ በቴክኒክ ሙያ በርካታ የሰራዊት አባላትን ተቀብሎ በማሰልጠን ከፍተኛ ሚና ሲያበረክት ቆይቷል። ኮሌጁ ከተለያዩ የመከላከያ ክፍሎች የተመለመሉ ሰልጣኞችን በተለያየ የሙያ መስኮች በማሰልጠንና በማብቃት አስመርቋል። ከሰራዊቱ አባላት በተጨማሪ ከፌዴራል ማረሚያ ቤት 14 ሰልጣኞች፣ ከሶማሊላንድ 12 ሰልጣኞች፣ 12 ሲቪሎች የተመረቁ ሲሆን 31 ሴቶችም ከተመራቂዎች መካከል ይገኙበታል። በምርቃት ስነ ስርዓቱ ላይ የመከላከያ የሰራዊት ግንባታ ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌን ጨምሮ የሰራዊቱ ከፍተኛ አመራሮች፣ የወለታ ከተማ ከንቲባ፣ የአካባቢው መስተዳድርና የጸጥታ አካላት፣ የተለያዩ ሀገራት ወታደራዊ አታሺዎች፣ ተመራቂ ቤተሰቦችና የኮሌጁ ማህበረሰብ ተገኝተዋል። የውትድርና ሙያ የጋራና የቡድን ስራ መሆኑን የተናገሩት የመከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ የግለሰቦች ችሎታ በአህዱ ውስጥ ገብቶና የተለያዩ ሙያዎች በጋራ ተዋህደው ተልእኮን የማሳካት ወይም ጦርነትን የማሸነፍ አቅም አላቸው ብለዋል። ዛሬ እዚህ የተመረቃችሁት ባለሙያዎች ኢትዮጵያ ሀገራችን
መንግስታችን የሚገዛልንን የጦር መሳሪያዎች ሌሎችንም የጦር መገልገያዎችን በሚገባ ተንከባክበን መጠቀም ብቻ ሳይሆን እውቅታ ሲገጥማቸው ወይም ደግሞ ብልሽት ሲገጥማቸው ፈጥናችሁ አጠግናችሁ ወደ ስራ እንድትመለሱ አስፈላጊም ሲሆን ደግሞ አቅም እንድትጨምሩለት የምታደርጉ የመጀመሪያው ሌሎች የፈጥራ ስራዎችንና የመፈብረክ ስራዎችን ከመጀመራችሁ በፊት የምትፈጽሙ ስራ ነው። ኮሌጁ የመማር ማስተማሩን የበለጠ ለማዘመን የሰው ኃይሉን እያጠናከረና የተለያዩ የመሰረተ ልማት ስራዎችን እያከናወነ እንደሚገኝ የኮሌጁ አናዛዥ ኮነሬል አበበ ዋክሹማ ገልጸዋል። የኮሌጁ ወርክሾፖች አብዛኛዎቹ እድሳት የሚፈልጉ ቢሆንም በባጀት አመቱ የአርማመንት ዲፓርትመንት ማለትም የቀላልና ከባድ መሳሪያ ወርክሾፕ ጥገናና ታድሶ ተደርጎ ሙሉ በሙሉ ወደ ስራ ገብቷል። ሰልጣኞቹ የሚጠቀሙበት ለብዙ ጊዜ ሳይጠገን የቆየ ብዙ ሻወርና ሽንት ቤቶች ተጠግኖ ለአጠቃቀም ምቹ ሆኗል። የመኖሪያ ቤቶችና ሌሎችም አገልግሎት የሚሰጡ ለመጠገንና ለማደስ ከፍተኛ ጥረት ተደርጓል። በባጀት አመቱ በኮሌጁ በአዲስ ተገንብቶ ያለቁና በደላ ያሉ ተጨማሪ መሰረተ ልማቶችም ቀላል አይደለም። በዚህ መሰረት በክረምት ወቅት ለእንቅስቃሴ አስቸጋሪ የነበሩ ቦታዎች ከ100 ሜትር በላይ የጎርፍ ማውረጃ በማስቆፈር 3 መሸጋገሪያ ድልድይ ተሰርቷል። ከጥቂት አመት በፊት ተገንብቶ ብዙም ሳይቆይ የፈረሰ 84 ሜትር አጥር እንደ አዲስ በግንብ ተገንብቷል። የአውቶ ታንክ ሰልጣኞች በክረምት ወቅት የተግባር ልምምድ የሚያደርጉበት ቦታ ያለበት ሲሆን አሁን አነስተኛ አንጋሪ በኮንክሪት ተሰርቶ ለስልጠና ዝግጁ ሆኗል። ተመራቂ ሲቪልና የሰራዊት አባላት በሰጡት አስተያየት ለዚህ በመረሳቸው መደሰታቸውንና በሚመደቡበት ክፍል መንግስትና ተቋማችን መከላከያ የሚሰጣቸውን ግዳጅ በላቀ ብቃት ለመፈጸም በግዳጅ ላይ መሆናቸውን ተናግሯል። መንግስት ለኔ አላፍነት ሰጥቶኛል። በተማርኩት መሰረት በተማርኩት ሙያ ወደሚመደብበት ቦታ ሄጄ የተማርኩትን አፕላይድ ማድረግ ነው ከኔ የሚጠበቀው። ያው እንግዲህ ያገሬን በተማርኩት ትምህርት አገለግል ዝግጁ ነኝ። ያው እንግዲህ ከእግዚአብሔር ጋር እኔ ወደዚህ ትምህርት ቤት የመጣሁት ከሰሜን እዝ ነው። የኔ ጓደኞቼ ተሰውተዋል። እነዚህ ጓደኞቼ የተሰውት እኔም እዛ ብኖር ኖሮ አንዱ ተሰዊ ነበርኩ ለሀገሬ ማለት ነው። ስለዚህ እነዚህ ጓደኞቼ በመሰዋታቸው ምክንያት እነሱ የነበራቸው ራዕይ አለ፣ አላማ አለ፣ ግብ አለ። እነዛ የጓደኞቼ የነበራቸውን አላማና ግብ በማስቀጠልና እንዲሁም ተቋሙ ያስተማረኝን አስተምሮኝ በሚያስመርቀኝ ውጤት ወይንም ሞያ ጠንክሬ ለመስራት ዝግጁ ነኝ። ሀገራችን ከኛ የምትጠብቀው ያው በተማርንበት ሙያ ጠንክረን በርትተን የነበርንበትን አሁን እውቀት ብቻ ነው ያዝነው። እውቀት ደግሞ ግዴታ ካልሰራበት ካልተለማመድክበት መቀጠል አይችልም። ስለዚህ ባለንበት ሙያ እየሰራን እና ባለንበት አሁን ያዝነው ዲፕሎማ ነው፣ ወደ ዲግሪ ለመቀየር ከዛም በላይ ለመሄድ ነው አላማችን። ያው በተማርንበት ሙያ ያለንን እንትን በማሳደግ ያለን ክህሎት በማሳደግ ምንድነው ለሀገራችን ማገልገል ነው የምፈልገው። የተመራቂ ቤተሰቦችም የተሰማቸውን ደስታ እንዲህ ሲሉ ይገልጻሉ። ይህን ምረቃ ያለው ብዬ አልገመትኩም። በጣም ደስ ብሎኛል። ባለቤቴን ላስመርቀው መጥቻለሁ። አይቼ በጣም ተደሰትኩ። በጣም ደስ ይለኛል። በዚህ የምርቃት ስነ ስርዓት ላይም ተመራቂ ሰልጣኝ ሙሽሮች በክብር እንግዶቹ ፊት ቀለበታቸውን አስረዋል። በአጣዬና አካባቢው ተከስቶ በነበረው ግጭት የተሳተፉ ወንጀለኞችን የመለየት ስራ እየተሰራ እንደሚገኝ የኮማንድ ፖስቱ ሰብሳቢ ሌተናል ጀነራል ደስታ አብቼ ገለጹ። በሁለቱ ዞኖች መካከል ተፈጥሮ የነበረውን ግጭት ለመፍታት የሚያስችል የእርቀ ሰላም መድረክ በሸዋሮቢት ከተማ ተካሂዷል። በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞን መካከል ተፈጥሮ በነበረው ግጭት ተዋናይ የነበሩ አካላትን በቁጥጥር ስር ለማዋል የተቋቋመው የአጣሪ ኮሚቴ አስፈላጊ ስራዎችን እየሰራ እንደሚገኝ በእርቀ ሰላም መድረኩ የጠቆሙት የኮማንድ ፖስቱ ሰብሳቢ ሌተናል ጀነራል ደስታ ቢቼ ኮማንድ ፖስቱ በቅርብ ጊዜ ወንጀለኞችን ለሕዝብ ይፋ ያደርጋል ብለዋል። ወንጀለኞችን ለመለየት በሚሰራው ስራ ላይ ወንጀለኞችን የመደበቅና ያለማጋለጥ፣ ምስክሮችን የማስፈራራትና የሐሰት ምስክሮችን የማቅረብ ችግሮች የምርመራ ሂደቱን እንዳዘገየውም ሌተናል ጀነራል ደስታ አብቼ ተናግረዋል። አቶ ደሳለኝ በላይ በበኩላቸው በሁለቱ ዞኖች የተፈጠረውን ችግር ወደ ውስጥ በመመልከትና ራስን በመፈተሽ ከመከላከያ ሰራዊቱና ከሌሎች የጸጥታ ኃይሎች ጋር በተከናወነው ስራ አመርቂ ውጤት መገኘቱን ገልጸው ለአካባቢው መረጋጋት ሌት ተቀን ለደከመው ኮማንድ ፖስትና ለአካባቢው ህዝብ ምስጋና አቅርበዋል። በእለቱ ለቀጠናው ሰላም መስፈንና በእቅድ ለተያዘው ስራ መሳካት አስተዋጽኦ ላበረከቱ አካላት
እውቅናና ሽልማት ተሰጥቷል። በተያዘ ዜና ባጣየና አካባቢው ተከስቶ የነበረውን የጥታ ችግር መፍታትና ለቀጣይ ማህበራዊ እንቅስቃሴዎች ምቹ ሁኔታን ከመፍጠር አንጻር የመከላከያ ሰራዊታችንና ሌሎች የጥታ ኃይሎች ከፍተኛ ሚና መጫወታቸው ተገለጸ። በሰሜን ሸዋ፣ ደቡብ ወሎና በኦሮሞ ብሔረሰብ ዞን አስተዳደር ተከስቶ የነበረውን የጥታ መደፍረስ ችግር ለመፍታት የመከላከያ ሰራዊቱና ሌሎች የጥታ አካላት በየደረጃው ካሉ የክልልና የዞን አመራሮች ጋር በቅንጅት በተሰራው ስራ ውጤት ተገኝቷል። በሰላም ሚኒስቴር አዘጋጅነት በሸዋሮቢት ከተማ በተካሄደው ማጠቃለያ ርቀ ሰላም መድረክ ላይ የተገኙት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ እንደተናገሩት በህዝቦች መካከለ የተፈጠረ ግጭት አለመኖሩን ገልጸው ህዝብን ከህዝብ ያጋጨ ፖለቲካዊ ፍላጎቱን ማሳካት የሚፈልግን ኃይል በጋራ መታገል ይገባል ብለዋል። ዋና አስተዳዳሪው አክለውም በቀጠናው ግጭት ከተፈጠረበት ጊዜ ጀምሮ እስካሁን ድረስ ለቀጠናው ሰላምና መረጋጋት ያለ ረፍት ለሰሩት የመከላከያ ሰራዊት አመራርና አባላት እንዲሁም ለሌሎች የጸጥታ ኃይሎች ምስጋናቸውን አቅርበዋል። የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ ሐሰን በበኩላቸው በቀጠናው ሰላሙ አስተማማኝ እንዲሆን ለማድረግ በኮማንድ ፖስቱና በህዝቡ የተሰሩ የቅንጅት ስራዎች ውጤታማ መሆናቸውን ገልጸው አሁን የተፈጠረውን ሰላም ዘላቂ እንዲሆን ለማድረግ በትብብር መስራት እንደሚገባ ተናግረዋል። የሃይማኖት አባቶች፣ አባገዳዎችና የሀገር ሽማግሌዎች በበኩላቸው ለሰላም ሁሉም ባለድርሻ አካላት የበኩላቸውን መወጣት እንዳለባቸው አሳስበዋል። ዘገባው የወንድሜነህ አምባዬ ነው። የመተከል ዞን ኮማንድ ፖስት የሰላም አማራጭን ተቀብለው ወደ ተሐድሶ ማዕከል የገቡ ከ1600 በላይ ታጣቂዎችን ለሁለተኛ ጊዜ አሰልጥኖ አስመረቀ። የሰላም አማራጭን የተቀበሉ ተመላሾችን ከማህበረሰቡ ጋር የማቀራረብና የእርቀ ሰላም ስራ በመስራት ላይ እንደሚገኝ የመተከል ዞን ኮማንድ ፖስት ሰብሳቢ ሌትናል ጄኔራል አስራት ዴኔሮ ገልጸዋል። ዘገባው የዳዊት እንዳለ ነው። ቤተልሔም ደምሴ እንደሚከተለው ታቀርበዋለች። የመተከል ዞን ኮማንድ ፖስት ከተቋቋመበት ጊዜ ጀምሮ በርካታ ስራዎች ተሰርተዋል፣ ውጤትም ተመዝግቦባቸዋል። ከውጤቶቹ መካከልም የሰላም አማራጭ ለተቀበሉ ከ1600 በላይ ታጣቂዎች የተሃድሶ ስልጠና በመስጠት የሰላምና የልማት ኃይል እንዲሆኑ የማድረግ ስራ ይገኝበታል። በስልጠና ማጠናቀቂያው ላይ በጸጥታ ችግር ምክንያት አንድም ሰው ሊሞት አይገባውም ያሉት የኮማንድ ፖስቱ ሰብሳቢ ሌተናል ጄኔራል አስራት ደኔሮ ከአሁን በኋላ በዞኑ ወንድም ወንድሙን የሚገድልበት ጊዜ ማብቃት እንዳለበትና ታጣቂዎች የሰላምና የልማት ኃይል መሆን እንደሚጠበቅባቸው አሳስበዋል። ችግሮቻችንን በመነጋገር የመፍታትና የመቻቻል ልምዶቻችንን በማዳበር አንዳችን ለሌላችን እየተሳሰብን ጋሻ መከታ እንሁን። ለጠላቶቻችን በርም መክፈት የለብንም። በጋራ ወደ ሰላማችንና ወደ ልማታችን እጅ ለእጅ ተያይዘን መግባት እና መመለስ ይገባናል። ኮማንድ ፖስቱ ላከናወናቸው ስራዎች መሳካት የአማራ የኦሮሚያና የቤንሻንጉል ጉምዝ ክልል ደጋፊ አመራሮች፣ የፌዴራል መስሪያ ቤቶችና የጸጥታ አካላት ለዞኑ ሰላም መጎልበት መስዋዕትነት ከፍለዋልና ክብር ይገባቸዋል በማለት ሌተናል ጄኔራል አስራት ዴኔሮ ተናግሯል። የቤንሻንጉል ጉምዝ ክልል ምክትል ርዕሰ መስተዳደር አቶ ጌታውን አብዲሳ በበኩላቸው የክልሉ መንግስት ታጣቂዎችን በዘላቂነት ለማቋቋም ወደ ተግባር መግባቱን ተናግረው በቀጣይነትም የክልሉን ህዝብ ተጠቃሚነት ለማረጋገጥ በትኩረት ይሰራል ብለዋል። የክልላችን መንግስትና ህዝብ አሁን ያገኘነው ሰላም በዘላቂነት ለማስቀጠልም ሆነ በህይወታቸው ለመቀየር የምታደርጉት ጥረት በቅርበት ለማከመከታተል ባለፈ አስፈላጊውን እገዛና ድጋፍ እንደሚያደርግላቸው በዚህ አጋጣሚ ላረጋግጥላቸው እወዳለሁ። የምዕራብ እዝ ምክትል አዛዥና የኮማንድ ፖስቱ አባል ብርጋዲየር ጄኔራል አለማየሁ ወልዴ ስልጠናውን አስመልክተው እንደተናገሩት ስልጠናው አስተሳሰብና ባህሪን በሚለውጡ 7 አጀንዳዎች ታቅዶ የተሰጠና ግቡንም ያሳካ መሆኑን ገልጸዋል። የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ በበኩላቸው መተከል የብሔር ብሔረሰቦች ተምሳሌት ነች፣ ላለፉት ስህተት ይቅር በመባባል ለሰላም ልንቆም ይገባል። የተበደለውን ይቅርታ በመጠየቅ የወደመውን ንብረት በጋራ በመጠገን የብልጽግና ጉዟችን በተሳካ መንገድ እንድንራመድ ቅድሚያ ለሰላሙ ይሁንታ መስጠት ተገቢው ይሆናል። ሰልጣኞቹ ባወጡት ባለ 13 ነጥብ የአቋም መግለጫ ላይ እንደገለጹት የበደልነውን ህዝባችንን ይቅርታን ጠይቃለን፣ የልማት ኃይል ሆነንም እንክሳለን ብለዋል። የኢፌድሪ አየር ኃይል ያሰለጠናቸውን መሰረታዊ ወታደሮች አስመረቀ። ተመራቂ መሰረታዊ ወታደሮቹ በአብራሪነትና ቴክኒሽያንነት ሙያ ሀገራቸውን ለማገልገል በቀጣይ ተጨማሪ ስልጠና የሚወስዱ ናቸው። አየር ኃይል
ከለውጥ ወዲህ የሰለጠነ የሰው ኃይል ለማፍራት በአካዳሚው ሰፋፊ ስራዎችን ሲሰራ መቆየቱን የኢፌድሪ አየር ኃይል ምክትል አዛዥ ለሰው ሀብት ልማት ብርጋደር ጀነራል ይታያል ገላው ገልጸዋል። የበረራና ቴክኒሽያኖች ምልመላ ቀደም ሲል ከነበረው የምልመላ ሂደት ጋር የሚለይና ከአየር ኃይል እድገት ጋር የሚመጣጠን መሆኑን የገለጹት ብርጋደር ጀነራል ይታያል ገላው ተመራቂዎች ቀጣይ የሚጠብቃቸውን የአብራሪነትና የቴክኒሽያንነት ስልጠና በብቃት ሊወጡ እንደሚገባ አሳስበዋል። አየር ኃይል ዘመኑ ለሚጠይቀው የሰው ኃይል ግንባታ ትኩረት ሰጥቶ እየሰራ እንደሚገኝ ገልጸው ተመራቂ መሰረታዊ ወታደሮቹም የዚህ ተግባር አንዱ ማሳያ መሆኑን የስልጠናው አስተባባሪ ሌተናል ኮሎኔል አየነው ባህሩ ተናግረዋል። ከተመራቂ መሰረታዊ ወታደሮች መካከል አንዳንዶች በሰጡት አስተያየት ቀጣይ ለሚሰማሩበት ሙያ መነሻ የሚሆን ብቁ አቅም መጨበጣቸውን ተናግረዋል። ተመልካቾቻችን ዜና መከላከያን በዚህ ፈጸምን። ከቀሪ ዝግጅቶች ጋር መልካም ቆይታ።